የጤና ሚኒስቴር ቅድመ ሁኔታዎችን አሟልቶ አገራዊ ምርጫ ማካሄድ እንደሚቻል ምክረ ሀሳብ አቀረበ። በኮቪድ-19 ወረርሽኝ ምክንያት ተራዝሞ የነበረውን አገራዊ ምርጫ ቅድመ ሁኔታዎችን አሟልቶ ማካሄድ እንደሚቻል የጤና ሚኒስቴር ለሕዝብ ተወካዮች ምክር ቤት ዛሬ ባቀረበው ምክረ ሀሳብ አስታውቋል። የህብረተሰቡ ግንዛቤ መሻሻል፣ በቂ የመከላከያ ግብዓቶች መኖሯቸው እንዲሁም የሀገራትን ምርጫ ተሞክሮ በማየት ሀገራዊ ምርጫውን ማካሄድ እንደሚቻል የጤና ሚኒስቴር ዶክተር ሊያ ታደሰ ገልጸዋል። የምርጫ ስነ ምግባር ደንብና የማስፈጸሚያ መመሪያዎችን በማዘጋጀት በበቂ ዝግጅት ወደ ተግባር መግባት እንደሚያስፈልግም ሚኒስትሯ ተናግረዋል። በሀገራችን ወረርሽኙን በተመለከተ ቀድመው ከነበሩ ትንበያዎች አንጻር ከፍተኛ ለመሆኑ፣ በሽታውን ለመከላከል በቂ መረጃ መኖሩ ለምርጫው ምቹ ሁኔታ መፍጠር እንደሚችል አብራርተዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ 5ኛ ዓመት የስራ ዘመን 3ኛው አስቸኳይ ስብሰባውን እያካሄደ ይገኛል። ኢቢሲ እንደዘገበው